ሰላም ሰላም፣ አማን ኤሌክትሮኒክስ ነን። ዛሬ ደግሞ እስኪ ሚረር የሚስተካከል ቲቪ አለ፣ የገለበጠ ቲቪ ኮሜንት ላይ የነገረኝ ልጅ አለ። እንዴት ምስል እንደምንገለብጥ እኔ እስኪ ማሳያችሁ ለእናንተ ምትለው የቀረስ ከመጀመር እስኪ በኮሜንት ላይ ምስል የገለበጠብኝ ብለ ነበር። ብዙ አይነት ኮዶች አሉት ቲቪዎች ላይ። ለምሳሌ አሁን ጋይድ ብንል ጋይድ 2580 ኮድ አለ። አሁን ይህን አያነበውም። ሶርስ 2880 የለም። ጋይድ 05 ጊዜ የለም። ስለዚህ የዚህ ኮድ ሜኖ 1147 ነው ማለት ነው። ሜኖ 1147 ነው ማለት ነው። ብዛት ቦርዱ ስትቀይሩ ኤልቪዲሶቹ ይደበላለቃሉ። የማይሆን ምስል ነው፣ የማይሆን ከለር ታያላችሁ። ኤልቪዲስ ከለር ልታስተካክሉት ኤልቪዲስ ውስጥ ገብታችሁ ነው፣ ቢቱን በመጀመር በመቀነስ። አሁን ለምሳሌ ይሄን 12 ላይ ሳደርገው ከለሩ ልክ አይደለም። ለምሳሌ ልጣና አንድ ምትት እንደዚህ አይነት ከለር ያመጣባቸዋል። ይህን ቦርድ ስትቀይሩ እንደዚህ አይነት ብዛት የሚሆነው ወይም ደግሞ ምስል ይገለበጥባቸዋል። ይህን የምናስተካክለው ሜኖ 1147 ወይም ደግሞ ጋይድ 2580 ብለን ነው የምናስተካክለው። ስለዚህ አሁን እንደዚህ አይነት ችግር ሲያጋጥመን ፓናል ሴቲንግ ውስጥ እንገባለን። ከዛ እዚህ ጋር ኤልቪዲኤስ አለ። ቢቱን ቀንሰን ጨምረን ትክክለኛ ከለር እስኪመጣልን እንጠብቃለን ማለት። ሌላው ደግሞ ምስል ሲገለብጥብን ማለት ምስሉ እንደዚህ ይገለብጣል ወይም ደግሞ ቦርድ ስንቀይር ነው ብዛት የሚያጋጥም። አሁን እንደምታዩት ምስሉ ተገልብጧል። ወይም ሚሞሪያ ስንቀይረን ነው ፕሮሙ የምናስተካክለው። ግን እነዚህ ቻይኖቹን ሜኖ 1147 ብለን እንመጣና አሁንም ፓናል ሴቲንግ ውስጥ ነው የምንገባው። አሁንም ፓናል ሴቲንግ ውስጥ እንገባለን። ከዛ ሚረር ሞድ የሚል አለ። አሁን ሌሎቹ ላይ ሚረር ሞድ ኦን ኦፍ ነው የሚደረገው፣ ይሄ ደግሞ ዲሴብል እና አኔብል ነው። ቦርዱ ስለሚለይ ነው። ይሄ ሳልቫዶር ቦርድ ይለያል ማለት ከቀኝ ወደ ግራም ጽሁፎችን ማምጣት ይችላል፣ ወይም ደግሞ ከግራ ወደ ቀኝም እንድታዩበት ነው የሚገለባብጠው። አሁን የድሮ ቦርዶቹ ሚረር ኦን ኦፍ ነው ያላቸው፣ በቃ ወይ ምስሉን ይገለብጠዋል እንጂ ጽሁፎቹን ከግራ ወደ ቀኝ ማንበብ እንድንችል አያደርግም። ማለት በአረብኛ ጽሁፍ የሚባሉትን ነገር አያስተካክልም። ያው አሁን ፓናል ሴቲንግ ውስጥ እንገባለን። ከዛ ባክላይት ሌብሎችን ማስተካከል ይችላለን። ለምሳሌ አሁን ባክላይቱ ከዚህ ሙሉ ወደ ባክላይት የሚወጣውን ቮልቴጅ እዚህ ጋር መቀነስ እንችላለን። ማለት ባክላይቱ እየወረደ ነው የሚመጣው። በዚህ የቀነስ ነው ሴቲንግ ውስጥ ገብተን ልንጨምራቸው አንችልም። ማለት ጀነራል ሴቲንግ ናቸው እነዚህ፣ ኮድ ሰተን ስለምንጠቀማቸው እዚህ ላይ ገብተን ያስተካከልናቸው ሴቲንጎች ኖርማል ሴቲንግ ውስጥ ገብተን አናገኛቸውም። ስለዚህ ምስል የገለበጠ ቲቪ ካጋጠመን ከገለበጠብን ቻይኖች ላይ ሜኖ 1147 ብለን ፓናል ሴቲንግ ውስጥ እንገባለን። ወይም ደግሞ ሚረር የሚለው ለብቻ እዚህ ጋር ይመጣል፣ ወይም ደግሞ ኢኤምሲ ሴቲንግ ውስጥ ሊቀመጥ ይችላል። ሚረር ሴቲንጉ ኢኤምሲ ሴቲንግ ውስጥ ሊቀመጥ ይችላል ማለት ነው። ወይም ደግሞ ፓናል ሴቲንግ ከሌለው፣ ኢኤምሲ ሴቲንግ ከሌለው ጀነራል ሴቲንግ ውስጥ ገብተን ሚረርን ልናገኛቸው እንችላለን ማለት ነው። ያው ጀነራል ሴቲንግ ውስጥ ስንገባ ሆቴል ሞድ አለ፣ ፓወር ሞድ አለ። ለምሳሌ ፓወር ሞዱን ኦን ባረገው እኔ ቲቪውን ሶኬቱን ነግዬ ስሰካው ቀጥታ ነው የሚበራው ማለት ነው። አሁን ልሰካ ቀጥታ ራሱ አውቶማቲካሊ ቲቪው ራሱን በራሱ ኦን ያደርግና ልክ ይበራል ማለት ነው። እንደዚህ ማለት ኤልጂ እንደ ኤልጂ ይሆናል ማለት ነው። ስለዚህ ለምሳሌ አሁን ምስል ቢገለብጥብኝ ሜኖ 1147 አደርጋለሁ። ከዛ ፓናል ሴቲንግ ውስጥ እገባለሁ። ያው ፓናል ሴቲንግ ውስጥ ገብቼ ኦኬ እላለሁ። ከዛ ሚረር ሞድ የሚላለ ሚረር ሞዱን ኤች ፕላስ ቢ ማድረግ ነው። ሆሪዞንታል ቨርቲካል ማለት ነው።
እንደ ዘርተን እናስተካክላለን እና ደግሞ ምስሉ ድብልቅልቅ ብሎ የሚያስጠላ ምስል ከመጣብን ደግሞ ኤልቪዲ ሱስ ገብተን ትክክለኛ ከለር እስኪመጣልን ድረስ ማስተካከል እንችላለን ማለት ነው። ሌላው ቲቪው የራሱን የሆነ ሎጎ እንዲያመጣ ከፈለግን ሲበራ በራሱ እንዲጽፍ ከፈለግን ምናምን እሱንም ሎጎዎች ኢምፖርት እና ኤክስፖርት ማድረግ እንችላለን። ለምሳሌ ባዶ ሚሞሪ ወይም ደግሞ ፋይል ያለው ሚሞሪ አርግቼ በመጀመሪያ ደረጃ የዚህን ሙሉ ግራፊክሶች የሚመጣው ሎጎ እኔ ሞሰር ከፈለኩኝ ሚሞሪ ከተና እዚህ ላይ ኤክስፖርት ለዋለው አሁን እዚህ ጋር ኮንፈርም አገኝ ይለኛል። ፍላሽ ቢኖር ኖሮ ቀጥታ ወደ ፍላሹ ፋይል አስመርጦ የዚህን ፋይል ወደ ፍላሹ ይገለብጥልናል ማለት ነው። እና ደግሞ ለምሳሌ ልክ ሲበራ በራሳችሁ ሎጎ የምትፈልጉ ከሆነ LG Samsung ብሎ ወይም ደግሞ የራሳችሁ ፎቶ እንዲያመጣላችሁ የምትፈልጉ ከሆነ ወይም ደግሞ አራዲስ ቲቪ መሸጫ ያላችሁ ሰዎች ቦርድ አስቀይራችሁ ቲቪው ላይ የሚመጣው ሎጎና ከስር ያለው ማርኳል መሳሰል ካላችሁ የእናንተ የቲቪውን ሎጎ ከኢንተርኔት ላይ ሰርች አርግታችሁ ዳውንሎድ ታደርጉትና ወደዚህ ኢምፖርት ታደርጋላችሁ ማለት ነው። ኤክስፖርት የዚህን ፋይል ወደ ሚሞሪ ለመገልበጥ ነው። ኢምፖርት ደግሞ ማለት ከሚሞሪው ወደዚህ ለማምጣት ነው ማለት ነው። በዛት ሆቴል ምናምን ደግሞ ያላችሁ መጠቀሙ ከሆነ ሆቴል ሞድን ኦን አድርጉትና ብዙ ነገሮችን በሪሞት ብዛት ስለሚወሰድባችሁ በራስዎ ለተኖቹ መጠቀም እንድትችሉ ያረጋችኋል ማለት ነው። ሌላው ደግሞ ሲስተሙን አፕግሬድ ማድረግ ከፈለጋችሁ ኢንተርኔት ኮኔክት አርግታችሁ ወይም ደግሞ በዩኤስቢ ኮኔክት አርግታችሁ አፕግሬድ ማድረግ ከፈለጋችሁ ያው ዩኤስቢ አፕግሬድ ማድረግ ትችላላችሁ። ቨርዥኑን የቃውን ቨርዥን ማሳደግ ትችላላችሁ። አሁን ይሄ መጨረሻው ቨርዥን ነው 2021 1231 ነው የሚለው ማለት አሁን እነዚህ አጭር ቦርዶቹ አሁን የመጡ ናቸው። አፕግሬድ ማድረግ አይቻል ኢንተርኔት ላይ 2022 ገና አልወጣ ይሄ መጨረሻው ነው። ከወጣ ደግሞ ራሳችሁ አፕግሬድ ማድረግም ትችላላችሁ ማለት ነው። አዘሩ ስትገቡ ደግሞ በጣም ብዙ ፈንክሽን አለ ፈንክሽኖች ታገኛላችሁ። ብዛት ግን የምታገኙት HDMI ሰክታችሁ ተጠቀሙ ከሆነ ከኳሊቲ ጋር ተያያዘ ለምሳሌ 10:80 ብሎ 10:80 ሳይዝ የማይመጣላችሁ ከሆነ እዚሁ ስገብታችሁ የምታስተካክሉት ነገር አለ ማለት ነው። ለምሳሌ ሎጎ ሰሌክት ይሄም እንውጣ ሎጎ ነው። ከለር ፕሮሰሰር የሚለውን አኔብል የሆነውን ዲሴብል ከሆነ እናንተን አኔብል ማድረግ ነው። ኦልሬዲ አኔብል ከሆነ ምንም ማድረግ አይጠበቅባችሁ ራሱ ማስተካከል ይችላል ማለት ነው። በቃ ይሄን ይመስላል።